የድሬዳዋ ዩኒቨርሲቲ በ1999 ዓመተ ምህረት የተመሰረተ ሲሆን በሀገራችን ሁለተኛ ትውልድ ከሚባሉት 13 ዩኒቨርሲቲዎች መካከል አንዱ ነው። ዩኒቨርሲቲው በ14 ዓመታት ጉዞ በመማር ማስተማር በጥናትና ምርምር እና በማህበረሰብ አገልግሎት ረገድ ባለፈባቸው ሂደቶች የላቀ ምርታዎችን ማምጣት ችሏል። ድሬዳዋ ዩኒቨርሲቲ ያው እንደምታውቁት ከ1999 ከተመሰረተ ጀምሮ በብዙ ሂደቶች ውስጥ አልፏል። በተለይ በዚህ በመማር ማስተማር ዘርፍ ከነበሩት ከተወሰኑት 3 ፋካልቲዎች 13 ብቻ ፕሮግራሞች ጀምር ማለት ነው። ዛሬ ላይ በ2012 ከ13-14 ዓመት በኋላ በቅድመ ምረቃ ወደ 44 የሚደርሱ ፕሮግራም ከአንድ ኢንስቲትዩት ጋር ኮሌጆች ወደ 5 ደርሰዋል። አንድ ኢንስቲትዩት አለ ቀደም እንዳልኩት። በአጠቃላይ በቅድመ ምረቃ ወደ 44 ፕሮግራሞች አሉን። የደረም ረቃስን ጀምር የለንም። በ2006 ዓመተ ምህረት ጀምሮ በሁለት ፕሮግራሞች የደረም ረቃ ከፍተናል። 2006 ላይ ዛሬ 2012 ላይ ወደ 30 የደረም ረቃ ፕሮግራሞች አሉ። ወደ 700 ምናምን ተማሪዎች ነው ይዘን የጀመርነው። አሁን ከ19000 በላይ ተማሪዎች አሉ። በአጠቃላይ በሁሉም ሞዳሊቲ ማለት ነው። በማታውም በመደበኛውም ሳመሩን ጨምሮ ማለት ነው። በቅድመ ምረቃ ፕሮግራሞቻችን ላይ ባሉን የትምህርት ክፍሎች ባሉን ፕሮግራሞቻችን ወደ 19000 በላይ ተማሪዎች አሉን። በቅድመ ምረቃ ላይ ይሄ ትልቅ ምርታ ነው። ከነበረው 700 ተማሪ ተነስተን እዚህ ደርሰናል። ይሄ ጥሩ የሚባል ነው። በየአመቱ የቅድመ ምረቃ ፕሮግራም የመቀበል አቅማችን እየጨመረ ነው። የድሬዳዋ ዩኒቨርሲቲ በአሁኑ ወቅት የዩኒቨርሲቲውን ሁለንተናዊ አቅም ሊያሳድጉ የሚችሉ ትልልቅ የመሰረተ ልማት ግንባታዎችን እያከናወነ ይገኛል። ከነዚህም ውስጥ የመማሪያ ክፍሎች፣ የላይብረሪና ዶርሚተሪ፣ የተማሪዎች ክሊኒክ እንዲሁም የዩኒቨርሲቲው የቲቺንግ ሆስፒታል ግንባታዎች ይገኙባቸዋል። ዩኒቨርሲቲው የሚሰራው ከአስተዳደሩ ጋር ስለሆነ አስተዳደሩ ሙስካ 10 ዓመት በፊት የጀመረው በማህበረሰብ ተሳትፎ ለማሰራት የጀመረው የሪፈራል ሆስፒታል አለና የሪፈራል ሆስፒታል ለዩኒቨርሲቲው እንዲሰጥ አስተዳደሩ ካቢኔ በወሰነው መሰረት ዩኒቨርሲቲው ይህን ሆስፒታል ኦፊሻሊ ነሐሴ 10 2011 ተረክቦት ስራውን የቀሩትን ስራዎች ለማጠናቀቅና የመማር ማስተማር ሂደቱንም ለማከናወን ለማህበረሰቡ የአገልግሎት ለመስጠት እንዲሁም ደግሞ የምርምር ስራዎችንም ለመስራት ነው እንግዲህ የታሰበውና እነዚህ 3 ነገሮች አቀናጅተን ለመስራት ነው ሆስፒታል የምንጠቀምበት። አንድ የቲቺንግ ስፔሻላይዝድ ሆስፒታል ሲቋቋም በመሰረታዊነት ሊያካትታቸው የሚገባቸው የአገልግሎት ዘርፎች ምን ምንድናቸው የሚለው የተቀመጡ ስታንዳርዶች አሉ። ያው ይሄ ሆስፒታልም ሊሆን የሚችለው ያንን ስታንዳርድ መሰረት በማድረግ ነው አገልግሎት ለመስጠት የሚቋቋመው የሚደራጀው ማለት ነው። ያንን ለማሳካት ዩኒቨርሲቲው ሰፊ ዝግጅት እያደረገ ነው። ብዙ የህክምና ባለሙያዎችን በስፔሻሊቲ ደረጃ ወደ ትምህርት ልኳል። ኦልሞስት ከ100 በላይ ይሆናሉ አሁን ትምህርት ላይ ያሉት በተለያዩ ስፔሻሊቲ ደረጃ እና ወደ ሰብ ስፔሻሊቲም ኦሬዲ እየተማሩ እየተመለሱ ያሉ ስታፎች አሉ። ስለዚህ አገልግሎታችን አጠቃላይ በህክምና ዘርፍ ሊሰጡ የሚችሉ አገልግሎቶችን ያካተተ ሆኖ ረቀቅ ያሉ ደግሞ ስፔሻላይዝድ የሆኑ አገልግሎቶችም ደግሞ ያካተታል ብለን ነው እምናስመው። እስከ 5 ሚሊዮን ሰው የሚሆን ለሚሆን ሰው ነው አገልግሎት ይሰጣል ተብሎ የሚታሰበው ሲጠናቀቅ ማለት ነው። አሁን 2013 ላይ በጀት አስፈቅዶ ሆስፒታሉን ተጠናቆ ለታለመለት አላማ እንዲውል ከፍተኛ የሆነ ርብርብ ነው እያደረገን የምንገኘው ከአስተዳደሩ ጋር በመሆን። የዩኒቨርሲቲ ቦርድም ቀደም ሲል የነበሩ ቦርድ አባላቶችም ሆስፒታሉ የተለያየ ድጋፍ የሚሰጡ ኤንጂዎችን ከዩኒቨርሲቲ ጋር በማገናኘት ከነሱ ጋርም እየተገናኘን ያለ ነው እና ግንባታው ከተጠናቀቀ በኋላም እንግዲህ ከፍተኛ ወጪ ይፈልጋል ሆስፒታሉን ዕቃ ለማሟላት የሚያስፈልጉትን ግብዓቶች ለማሟላት እና ለስራ ለመጀመር ብዙ መዋለ ንዋይ የሚፈልግ ስለሆነ ያንንም ለማግኘት የምንችልበትን መንገድ ከተለያዩ ተቋማቶች ጋር እየተገናኘን ያለ ነው።
በተለይ አሁን ከጤና ጋር በተያያዘ ድሬዳዋ በተለይ ከድሮ ጀምሮ የተሻለች ከተማ ስለነበረች በተለይ አካባቢ ምስራቅ ምራሃረግን ሶማሌ ክልልም ኢቭን እዚሁ ከአቅራቢያችን ከጎረቤት ሀገሮችም ድረስ እየመጡ የህክምና አገልግሎት የሚያገኙበት ከተማ ስለሆነ እንግዲህ ለኮሚኒቲው ሰርቪስን ለመስጠት የማር ማስተማሩንም ጎን ለማስቀየድ በተለይ ከጤና ጋር በተያያዘ ደግሞ የተለያዩ ምርምር ስራዎችን ሰርቶ ለማህበረሰቡ ችግር ፈቺ የሆኑ ውጤቶችን እንደሚያመጣ ነው ተስፋ እናደርጋለን። ዩኒቨርሲቲው የመምህራን መኖሪያ የሚሆኑ የህንጻ ግንባታዎችን ለማከናወን ወደ ስራ ገብቷል። ይህም ለመምህራን ምቹ የመኖሪያ ስፍራ በመፍጠር የመማር ማስተማር ሂደቱ የተሳለጠ እንዲሆን በእጅጉ አጋዥ እንደሚሆን የታመነበት ነው። አራት ብሎክ ነው የመምህራን መኖሪያ ቤቱ እና አራቱ ብሎክ ወደ 260 አባወራዎችን እንደሚይዝ ነው እና የተለያዩ ኮምፕሌክሶች አሉበት የተለያዩ አገልግሎት መስጫ እንትኖችን ያካተተ ነው ህንጻዎችን ያካተተ ነው መኖሪያ ብቻ ሳይሆን ሌሎች አገልግሎት የሚሰጡ ግንባታዎችም አብሮ ይሰራሉ። መምራን ግዚያቸውም በደንብ ተጠቅመው የተለያዩ የመምህር ስራዎችን የሚሰሩበትም አካባቢም ለመፍጠር ነው ዋና አላማውና ስለዚህ ከዛ አቋያ እዛ ጋር ያለው ግንባታ በጣም ትልቅ ግንባታም ነው እንደ ዩኒቨርሲቲም ደግሞ ትልቅ መሰረታዊ የሆነ ችግር የሚፈታ ነው ብለን ነው አመናስበው ማለት ነው። ይሄ እንግዲህ በተለይ መምራን መኖሪያው ሲሰራ ብቻውን አይደለም እንግዲህ አይታችሁታል ዲዛይን ላይና የህፃናት ማቆያ ያለው የመምራኖች የጋራ መጠቀሚያ ያለውና አሁን ሰፊ ችግር አለ በተለይ ከሴት መምራኖች ጋር በተያያዘ ያው ልጅ መጠበቅ የእናትም ያባትም ኃላፊነት ቢሆንም ሞር ሴቶች ላይ ነው ጫና ያለውና መምራኖች ወደ ስራ ሲመጡ ሴት መምራኖቻችን በተለይ ለልጆቻቸው ደረጃውን የጠበቀ የህፃናት ማቆያ ያስፈልጋልና አንዱ እዚሁ መምራን መኖሪያ አጠገብ የሚሰራው የህፃናት ማቆያ ነው ግራውንድ ፕላስ 2 የሆነ እና በጣም ልዩ ስለሆነ ይሄ አይ ቲንክ ሲያልቅ እንግዲህ የዛ ሰው ይበልና ምንና ይሆናል በጣም ሴት መምህራኖች ጋር ያለውንም ጫና ይቀንስላቸዋል ማለት ነው። ዋናው ስራችን ተማሪ መማር ማስተማር ስለሆነ 60% ከፕሮጀክቶች ጋር በተያያዘ የተማሪዎች ዶርሚተሪ ክላስሩም እና ሌሎች ፋሲሊቲዎች በወቅቱ ወይም በታሰበላቸው በታቀደላቸው ጊዜ ተሰርቶ ባለመጠናቀቃቸው በአሁኑ ወቅት ግን እነዛ ወደ ኋላ የቀሩትን ፕሮጀክቶች በተለይ የክላስሩም የላይብረሪ ለተማሪዎች የሚያስፈልግ የክሊኒክ ግንባታዎች እነዛ በጥሩ ሁኔታ እየተካሄዱ ነው የሚገኙት። አሁን 2013 ላይ ተጀምሮ ያልተጠናቀቁ 5200 ተማሪዎችን የሚይዙ ዶርሚተሪዎች አሉና እነዛ ቀደም ሲል ኢቨን ከተሰራበት ዲዛይን አሻሽለን የተሻሉ እንዲሆኑ አድርገን ነው ያሰራን ያለነው። በመማር ማስተማር ሂደቱም እንዲሁ ዩኒቨርሲቲው በቴክኖሎጂና በሳይንስ ትምህርቶች የትኩረት መስክ ለህቀት እንዲያመጣ የሚጠበቅ ዩኒቨርሲቲ ነው። በመሆኑም የዩኒቨርሲቲው የቴክኖሎጂ ኢንስቲትዩት ተግባር ተኮር የመማር ማስተማር ስራዎችን ያከናውናል። ለዓላማው መሳካት ደግሞ የመምህራን ጥራት ወሳኝ በመሆኑ ዩኒቨርሲቲው የመምህራን ግንባታ ላይ እየሰራ ይገኛል። ድሬዳዋ ቴክኖሎጂ ኢንስቲትዩት ያው ከድሬዳዋ ዩኒቨርሲቲ 50% የሚይዘው ይሄ ኢንስቲትዩት ነው ማለት ነው። አይኦቲ ወይም ደግሞ ድሬዳዋ ቴክኖሎጂ ኢንስቲትዩት የሚባለው ማለት ነው። ያው ተማሪዎች ራሱ ካሉት ወደ 10000 የሚሆኑትን ወደ 5000 ምናምን የኢንስቲትዩት ተማሪዎች ናቸው። ሰራተኞቹ ወደ 600 የሚሆናሉ በመምህራን እና ድጋፍ ሰጪና ቴክኒካል አሲስታንቶች የሚባሉ ማለት ነው። በአጠቃላይ ቴክኖሎጂ ኢንስቲትዩት በብዛት ትምህርቶቹ ተግባር ተኮር መሆን አለባቸው ማለት ነው። ተግባር ተኮር ለመስራት ደግሞ ላቦራቶሪ ሙሉ መደራጀት አለባቸው፣ ወርክሾፖች መኖር አለባቸው፣ የተለያዩ ኢንዱስትሪዎች ወጥቶ ተማሪዎች መማር አለባቸው ማለት ነው። በተጨማሪ ደግሞ መምህራኖች ራሱ ያው በኢንጂነሪንግ ኤምኤስሲ እንደ አባብ በተለይ ይሄ ቅድመ ምረቃ ኤምኤስሲ እስከ ኤምኤስሲ ባለው ነው መማር ያለባቸው ከኤምኤስሲ በላይ ማለት ነው። ብዙም የተማረ ኃይል የሚባል ለምሳሌ በፒኤችዲ በጣም ትንሽ ነው ያለው ማለት ነው። አሁን ነው እንደውም ትንሽ እየሄደ ያለው ማለት ነው። አሉ ወደ 12 የድህረ ምረቃ ፕሮግራሞች ሁሉ አሉንና ግን ማለት ብቁ የሆኑ መምህራኖች ለምሳሌ በትምህርታቸው ማለት ነው ከፒኤችዲ እንደ አባብ የሆኑትን ብዙ ሊገኝ አልተቻለም ማለት ነው። የመምህራኑም ስብጥር እንግዲህ የመጀመሪያ ዲግሪ ያላቸው ስንጀምር ረዳት ምሩቃን፣ ረዳት ሌክቸረር እንደዚህ ናቸው ዩኒቨርሲቲው ሲጀምር
መጀመሪያ ላይ እንዲያውም ሌክቸረሮች ሁለት ብቻ ናቸው ሲቀጠር ማስተርስ ያላቸው መምህራን። አሁን ይሄ ቁጥር ከፍተኛ ደረጃ ደርሷል። ማስተርስ ያላቸው መምህራን ወደ 510 አካባቢ ደርሷል። ሶስተኛ ዲግሪ ወይም ፒኤችዲ ያላቸው ወደ 40 መምህራን አሉ። ዝቅተኛ አሁን ላይ ያው የመጀመሪያ ዲግሪ ያላቸው ናቸው። ያኔ በሙሉ ኦልሞስት ማለት የመጀመሪያ ዲግሪ ያላቸው ናቸው። አሁን 207 ገደማ ብቻ ናቸው የመጀመሪያ ዲግሪ ያላቸው። ያው ይሄ ላይ እየሰራ ነው ያለ ነው በመምህራን ግንባታ ላይ። የመጀመሪያ ዲግሪ ቶታሊ በማስተማር መማሩ ላይ እንዲሳተፉ አይፈለግም። ምክንያቱም ከመጀመሪያ ዲግሪ ጀምሮ እያስተማርን ያለ ስለሆነ ወደ ሁለተኛ ዲግሪና ከዛ በላይ ነው መምህራኖቻችን ማሳደግ የምንፈልገው። በዚህ እንግዲህ አግባብ የመምህራን ልማት ላይ ከፍተኛ ትኩረት ሰጥተን እየሰራን ነው። በአገር ውስጥም በውጭም የሚማሩ እንደዚሁ የዩኒቨርሲቲው ስታፍ አሉ። ይሄ እንግዲህ ያው ጥራቱንም ከመጨመር አኳያ የራሱ አዎንታዊ ምላሽ አለው። ስለዚህ መምህራኖቻችን በተለያየ መስክ እየሰለጠኑ እየተመለሱ ዩኒቨርሲቲውን በማገልገል ላይ ይገኛሉ አሁን ላይ። የድሬዳዋ ዩኒቨርሲቲ ከሚያከናውናቸው ከፍተኛ የለውጥ ስራዎች መካከል ሌላኛው የአይሲቲ መሰረተ ልማት ዝርጋታዎች ናቸው። እነዚህ ስራዎችንም ቴክኖሎጂን በመጠቀም የትምህርት አሰጣጥ ሂደቱን ማቀላጠፍና ማዘመን በሚችል ደረጃ እየተሰሩ ይገኛሉ። ይሄን ያለነው ወደ ቴክኖሎጂ ትምህርትን የማዘመን ላይ ስለሆን ከዛ ጋር ተያይዞ በተለይ የኢ-ለርኒንግ ወይ ኦንላይን ተማሪዎቻችን ክላስ መማሩ ብቻ ሳይሆን ኢቭን ከተማሩ በኋላ መጽሐፍቶችን፣ የተለያዩ ጆርናሎችን፣ የሚያስፈልጉ ቴክስቶችን፣ ሪፈረንስ መጽሐፎችን ባሉበት ሆኖ ተማሪዎቻችን አክሰስ ማድረግ እንዲችሉ የተሻለ የአይሲቲ ኢንፍራስትራክቸር ኦልሞስት 180 ሚሊዮን ብር የሚገመት ወጪ ዩኒቨርሲቲው እያሰራ ነው ያለው። ድሬዳዋ ዩኒቨርሲቲ የመረጃና መገናኛ ቴክኖሎጂ ዳይሬክቶሬት ለመማር ማስተማር ሂደት ቀልጣፋ አገልግሎት ለመስጠት ከ2010 ጀምሮ የተጠናከረ ስራ እየሰራ ነው የሚገኘው። ከዚህ ስራዎች ውስጥ በቅድሚያ እንግዲህ የአንድ ዩኒቨርሲቲ እንደ ከፍተኛ ተቋም የመማር ማስተማሩን የበለጠ ተደራሽ ለማድረግ የ24 ሰዓት ሳይቋርጥ እንዲሰራ የሚያደርግ የዳታ ሴንተር ግንባታ ያስፈልገዋል። ከአሁን በፊት አልነበረም። እሱን ዲዛይን አድርገን አሁን ዳታ ሴንተሩ ግንባታ ላይ ነው ያለው። ሶስት ቦታዎች ላይ ነው የሚገነባው። አንዱ እኛው እዚሁ አይሲቲ ህንፃ ስር ነው ያለው። ሁለተኛው የተለያዩ ቦታዎች ላይ ሁለት ቦታ አሉ። አንዱ ሜን ላይብራሪ ነው፣ አንዱ ብሎክ 23 የሚባል ቦታ እየተገነባ ነው ያለው። እንግዲህ ይሄ ዳታ ሴንተር በአቅራቢያው በቅዝቃዜም በፓወር ሲስተምም እዛ ውስጥ ያሉ ማሽኖች በትክክል ለማህበረሰብ አገልግሎት 24 ሰዓት ከደህንነታቸው ተጠብቆ 24 ሰዓት አገልግሎት እንዲሰጡ ለዩኒቨርሲቲው ለሚቀጥሉት 10-15 ዓመት ካፔብል የሆነ አገልግሎት እንዲሰጡ ዲዛይን ተደርጎ ስራ ላይ እየዋለን ያለው። ሁለተኛው ለተማሪዎችና ለመምህራን ለአስተዳደር ሰራተኞች ተደራሽ የሚሆን የውስጥ ለውስጥ የኔትወርክ ዝርጋታ ነው። ቢያንስ ከ4500 በላይ የተጠቃሚ የሚያደርግ ህንፃዎች ውስጥ የሚዘረጉ የመሰረተ ልማት ዝርጋታዎች እየተከናወኑ ነው። በዚህ ሰዓት እስከ 2500 በላይ ኖዶች የተሰሩበት ሁኔታዎች አሉ። ሌላው ለተማሪው እንግዲህ ትልቁ የኛ ተገልጋይ የምንለው እንደ ፓይለት ደረጃ ያዝነው ተማሪዎቻችን ናቸው። ተማሪው ጋር ተደራሽ የሚሆን የአውትዶር ዋየርለስ አገልግሎት 24 ሰዓት የማይቋረጥ በደህንነቱ የተጠበቀ የአውትዶር ዋየርለስ ግንባታ እየተከናወነ ያለው። ይሄ አውትዶር ዋየርለስ መሬት ላይ በሚወርድበት ሰዓት ኮንከረንት ዋን ታይም ኮንከረንሴሽን ላይ እስከ 5000 በላይ ተማሪዎችን አቴ ታይም አገልግሎት መስጠት የሚችል የአውትዶር ዋየርለስ አገልግሎት አለ። በዛው ተመሳሳይ ለስታፉ ከውስጥ ለውስጥ መሰረተ ልማት ዝርጋታ ውጪ የኢንዶር ዋየርለሶች አሉ በየህንፃዎቹ የሚቀመጡ። ስለዚህ እሱንም ፖርቴብል አንድ ተደራሽ እንዲሆን አዲሽናል አድቫንቴጅ ላፕቶፕ ያለው ላፕቶፕ እንዲጠቀም ዴስክቶፕ ያለው ደግሞ ዴስክቶፑን ቢሮ ላይ ኮኔክትድ ሆኖ የሚጠቀምበት መሰረተ ልማት ነው።
የኮሮና ወረርሽኝን መከሰት ተከትሎ በሀገራችን የከፍተኛ ትምህርት ተቋማት እንዲዘጉ ቢደረግም የድሬዳዋ ዩኒቨርሲቲ የድህረ ምረቃ ፕሮግራሙን በግጽ ለግጽ ትምህርት በማስቀጠል በ2012 ዓመተ ምህረት የትምህርት ዘመን በድህረ ምረቃ መርሃ ግብር ተማሪዎችን ማስመረቅ ችሏል። ድሬዳዋ ዩኒቨርሲቲ በሁለተኛ ዲግሪ የሚያሰለጥንበትን እንትን አልሰረዘም አላቋረጠም እያስተማርን ነበር። ቲምስ ፕላትፎርም አለ። በዚህ በቲምስ ሁለተኛ ዲግሪ የሚማሩት እና ማስተርስ ዲግሪ የሚማሩት ተማሪዎች እያስተማርን ነበር። ያ ደግሞ ተሳክቶልናል። ምንም አልተቋረጠብንም። ዩኒቨርሲቲውም እንደ ዩኒቨርሲቲ የኢንተርኔት መቆራረጥ የሚፈጠርበት ጊዜ ያለ መቅረፍ የሚያስችለው ብዙ ሂደቶች ይዷል። ለምሳሌ ከቴሌ ጋር ተነጋግሮ መምህራን ይሄንን ኢንተርኔት ኮኔክሽን የሚያገኙበትን አግባብ የተፈጠረበት ሁኔታ አለ። እንዲሁም ሌሎች ዲቫይሶች ገዝተን የመማር ማስተማር ሂደት የሁለተኛ ዲግሪው እንዳይቋረጥ ጥረት ተደርጓል። በዛም ሰክሰስፉል ነው። በኢለርኒንግ ዙሪያ ፕላትፎርሙን ሴት አፕ አድርገን ኦሬዲ ይሄ ኢለርኒንግ ለአንደር ግራጁዌት ፕሮግራም የሚውል ኢለርኒንግ ነው። የአንደር ግራጁዌት ተማሪዎች እንደሚታወቁ የተለያዩ ገጠራማ ቦታዎች ናቸው የሚመጡትና እሱ ተደራሽ ለማድረግ የኢለርኒንግ ፓኬጆችን ሴት አፕ አድርገን ከኮሌጆች ጋር የመማሪያ ማጣቀሻ አሳይመንቶችን ኦሬዲ አሁን ኦልሞስት 75% ዲፕሎይ አድርገን ኮንስታንት እንዲኖር አሁን ቅድም አንዱ ስጋት ሆኖ እንደሆነው እንደ አድቫንቴጅ ወደፊት ቀጣይነት እንዲሆነው የኢለርኒንግ ፓኬጆችን ሴት አፕ እያደረግን ነው። የድሬዳዋ ዩኒቨርሲቲ ለተማሪዎችና ለመምህራን የሚሰጠውን የላይብረሪ አገልግሎት ይበልጥ ተደራሽ ለማድረግም የዲጂታል ቤተ መጻሕፍት እያዋቀረ ይገኛል። ለዚህም ትልቁን አቅም እየፈጠረለት የሚገኘው በዩኒቨርሲቲው የአይሲቲ መሰረተ ልማት ዝርጋታ ነው። ድሬዳዋ ዩኒቨርሲቲ ቤተ መጻሕፍት አገልግሎቶችን ከጊዜ ወደ ጊዜ እያሻሻለ ነው የሄደው። በዚህም መጻሕፍት አቅርቦቶችን ከመጨመር አንጻር አዳዲስ መጻሕፍቶችን በዶኔሽንም በግዥም እያካተትን ቁጥሩን እየጨመርን ነው ያለ ነው። ዲጂታይዝ ከማድረግ ስራ ጋር የተሻለ አሁን በዚህ በተለይ በአንድ አመት ምናምን ውስጥ የተሻለ ኮሌክሽን አድ አድርገናል ሲስተሙ ላይ ኢቡኮች ማለት ነው። ኢቡክ ማግኘት ደግሞ ሌላው ከባዱ ፈተና ሆኖ ያለ እኛ ግን በቻል ነው መጠን ከግቢ ውስጥ ካሉ ከተለያዩ ዲፓርትመንቶች ጋር ሶፍት ኮፒ ቡኮችን በመሰብሰብ በስጦታ ከሌሎች ዩኒቨርሲቲዎች ጋር በመሰብሰብ እንዲሁም ከኦንላይን ፍሪ የሆኑትን ኢቡኮች በማውረድ ኮሌክሽናችንን እያሳደግን እንገኛለን። ሌላኛው የአውቶሜሽን ሲስተም ነው። ሼልፍ ላይ ያሉትን መጻሕፍት በሲስተም አክሰስ አድርገው ተማሪዎች መምህራንም ማንኛውም ተጠቃሚ ሲስተም ላይ ቼክ ያደርጋል። ያ መጻሕፍ ወጥቷል ወይስ አለ፣ የትኛው ሼልፍ ላይ የትኛው ላይብረሪ አለ የሚለውን ነገር አክሰስ ያደርጋሉ። በዛ መሰረት አገልግሎቱን ይጠቀማሉ ማለት ነው። በዩኒቨርሲቲው የሴት ተማሪዎች ቁጥር ከወንዶች ጋር ሲነጻጸር ዝቅተኛ በመሆኑ ዩኒቨርሲቲው ለሴት ተማሪዎች ልዩ ድጋፍ ያደርጋል። ከነዚህም ድጋፎች መካከል ለሴቶች ብቻ የሚሰጡ ቱቶሪያልና የሴቶች ቤተ መጻሕፍት ይገኙበታል። የሴቶች ላይብረሪ ያስፈልገበት ምክንያት አንደኛ ሴቶች በብዙ ጫና ውስጥ ሆነው ነው የሚማሩትም የሚያጠኑትም። በተለይ ቤተ መጻሕፍት ማለት የ24 ሰዓት አገልግሎት ነው። 24 ሰዓት አገልግሎት በሚሆን ሰዓት ሴቶች እንደ ወንዶች አምሽተው ለመጠቀም ይቸገራሉ። ለዚህም ነው ሴቶች ላይብራሪን ዶርማቸው አካባቢ ያደረግነው። አሁን እዚህ ሴንትራል ላይብራሪ ውስጥ የሴቶች ላይብራሪ አለ። ዶርም ቅርብም ስለሆነ በዛ መልክ ነው ያደራጀነው። በሀገራችን የሚገኙ ዩኒቨርሲቲዎች ከሚያሳኳቸው አላማዎች መካከል ሌላኛው የማህበረሰብ አገልግሎት መስጠት ነው። በዚህ ረገድ የድሬዳዋ ዩኒቨርሲቲ ላቅ ያለ ተግባራትን እያከናወነ የሚገኝ ዩኒቨርሲቲ ነው። ከነዚህም ተግባራት መካከል ዩኒቨርሲቲው የኮሮና ወረርሽኝን ለመከላከል የግንዛቤ ማስጨበጫ ትምህርቶችን በከተማም በገጠርም ለሚኖሩ ዜጎች በማዳረስ በርካታ ስራዎችን ሰርተዋል። ኮቪድ ብዙ ነገር አመጥቶልናል። አንደኛው ቻሌንጁ ነው። ሁለተኛው አጋጣሚ ነው። ቻሌንጁን በአጋጣሚዎች በመጠቀም ወደ ህብረተሰቡን እንዲያገለግል የማድረግ ስራዎች ነው የተሰራው። አሁን እንደ ኦፖርቹኒቲ ነው የምንወስደው እኛ ኮቪድን። ስለዚህ የነበሩት ላቦራቶሪዎች ተማሪዎች ይማሩበታል፣ ተማሪዎች ያስተምራሉ፣ ጥለው ይወጣሉ። ከዛ ውጪ ምንም አይነት ፈንክሽን አልነበረው፣ ምርምሮችም አይካሄድበትም ነበር። በሽታውን የመከላከል ስራ ስንሰራ የመጀመሪያ እያደረግነው
ለምንድነው ሳኒታይዘር ማምረት ማንችለው የሚለውን ሐሳብ ከዚህ ከቴክኖሎጂ ኢንስቲትዩት ሐሳቡ መጥቶ ማኔጅመንቱም ሰፖርት ነው ያደረገው። መጥቶል ከሆነ ትችላላችሁ ነው። ስለዚህ የኬሚካል ኢንጂነሪንግ ኬሚካል ኤንድ ባዮ ኢንጂነሪንግ ትምህርት ቤት መምህራን በአገር አቀፍ የመጀመሪያው ማለት ይችላል መጀመሪያ ካይ ላይ ተጀመረው እኛ ነውና ሳኒታይዘር ማምረት ስራዎች እየተሰራ ኮቪድን በተመለከተ እንደ ትምህርት ክፍል ምን ሰራቸው ብዙ ነገሮች አሉ እየሰራታቸው አሉ። ከነዚህ ውስጥ በዋነኝነት ሳኒታይዘር የአልኮል ቤዝ ሳኒታይዘር ብዙ አመርተል ለማህበረሰቡ እንዲሁም ለዩኒቨርሲቲው ማህበረሰብና ለድሬዳዋ ማህበረሰብ ተደራሽ አድርገናል። ይህ ስራ የሚቀጥል የሚቆም አይደለም። ተማሪዎች በቅርቡ ሲገቡም ይህንን ምርት አምርተን ለተማሪዎቹ ተደራሽ ለማድረግ በዝግጅት ላይ ነን። ሳኒታይዘር አሰራር አራት አይነት WHO ባዘጋጀው መሰረት እሱን ተከትለን ነው የምንሰራው። አራት አይነት ኬሚካሎች አሉ የምንጠቀማቸው። ግሊሰሮል አለ፣ ሃይድሮጅን ፐሮክሳይድ አለ፣ ዲስትል ዋተር አለ፣ እንዲሁም ዋናው ሮ ማቴሪያል ኢቲኖል ነው። እነሱን አራቶቹን ኮምበክ በዛ ኮምቢኔሽን መሰረት ነው የምንሰራው። ሌላው ደግሞ የእጅ ንጽህና መጠበቂያ ሳሙና ነው። እሱንም ወደ 3000 የሚያክል አምርተናል። 1500ን ለማህበረሰቡ አከፋፍለናል። እሱንም የተለያየ አይነት የኬሚካል ኢንግሪዲየንቶች በመጠቀም ሰም አዲቲቭዎች በመጠቀም ነው የሰራነው። እዚው በራሳችን ስታፍ ነው የተሰራው። የድሬዳዋ ዩኒቨርሲቲ ኮሮናን በመከላከል ረገድ ላቅ ያለ ቦታ የሚያሰጠው ዩኒቨርሲቲው በአሁኑ ሰዓት የኮሮና ለይቶ ማቆያ በመሆንና የበሽታው ስርጭት በአካባቢው እንዳይስፋፋ በማድረግ ተቀዳሚ ሚና እየተጫወተ የሚገኝ መሆኑ ነው። ዩኒቨርሲቲው የለይቶ ማቆያ ማዕከል ሆኖ በከተማ መስተዳድሩ በስትሪንግ ኮሚቴው በዛ በተዋቀረው ግብረ ኃይል ይሄ ሲወሰን እንዴት አድርገን ስራዎች መስራት እንችላለን የሚለው ከነሱ ጋር ከተነጋገርን በኋላ ዩኒቨርሲቲው የዚህ የግብረ ኃይሉ የኮሚቴ አባል ነው እና አንድ የኮሚቴ አባል በመሆኑ ስራዎች መስራት ተጀመረ። ዩኒቨርሲቲው ነበር ሲያደርግ የነበረው ለዚህ ለተፈናቀሉት ተፈናቅለው ለጅቡቲ ለመጡት ወደ 1531 አካባቢ እስከ 1600 ይጠጋል ለነሱ የምግብ እና የመኝታ አገልግሎት ብቻ ነበር ሲያቀርብ ነበር። ሌላውን ሁሉ ስራ ያስተዳደሩን ስራ የነበረው ጤና ቢሮ ነበር። ይሄን ስራዎች ሰርተው እስከ 2 ወር አካባቢ ላይ ከቆዩ በኋላ ይሄ ለይቶ ማቆያ አሁንም ቀጥሏልና ያን ስራዎች መስራት ሲጀምር ሙሉ ኃላፊነቱን ለጤና ኮሌጅ ተሰጥቶት ኮሌጁ እንዴት አድርገን መፍታት እንችላለን እንዴት አድርገን ስራዎች መስራት እንችላለን የሚለው ኮሚቴዎች ሰብ ኮሚቴ ከስሩ 8 የሚሆኑ ኮሚቴዎች አዋቅሮ ስራ መንቀሳቀስ ነው የተጀመረው። ከደወሌ የሚመጡት ነው በአብዛኛው የምናስተናግደው። ያው ደወሌ ከጅቡቲና ከየመን ተመላሾችን ነው በዋናነት የሚያስተናግዱት። እዛ ያው ምቹ ሁኔታ ስለሌለ ወደኛ ነው የሚመጡትና ልክ ሰዎቹ ሲመጡ የምናደርገው ነገር ምንድነው? ኦሪንቴሽን እንሰጣለንና የሪስክ ኮሙኒኬሽንና ሶሻል ሞቢላይዜሽን የምንለው ግሩፕ አለ። እሱ ግሩፕ አንደኛ ሲመጡ ስለ ኮቪድ ገለጻ ያደርጋል በተለያዩ ቋንቋዎች። እስካሁን ድረስ እየሰጠን ያለነው በአማርኛ፣ በኦሮሚኛ፣ በትግረኛ፣ በሶማሊኛ ቋንቋ እስካሁን ድረስ በትራንስሌት እየተደረገ ለተጠቃሚዎቻችን ገለጻ ይደረጋል። ከዛ በኋላ እኛ ጋር ሲቆዩ ምን ያክል ጊዜ እንደሚቆዩ፣ ሲቆዩ ምን ምን ነገሮች እንደሚጠበቅባቸው እነዚህን ያካተተ መረጃ እንሰጣቸዋለን ማለት ነው። ኳራንታይን ከገቡ በኋላ የተመደቡ ሐኪሞች አሉ። ጧት ሁል ጊዜ በማንኛውም ሰዓት ምርመራ ያደርጉላቸዋል። በተለይ የኮሮና ምልክቶችን የሙቀት ልኬት ያደርጋሉ። ሐኪሞች አሉ። በአይዞሌሽንም በኳራንታይን ሴንተር 24 ሰዓት ነው የሚሰሩት። እሱ ይሰራላቸዋል። ምልክት ያሳዩትን ወደ አይዞሌሽን ይወስዳሉ። ምልክት ያላሳዩትን ደግሞ እዚያው ኳራንታይን ሴንተር በመቆየት በሰባተኛው ቀን የምርመራ ወይም የሳምፕል ተወስዶላቸው ውጤታቸው እንዳውቁ ይደረጋል ማለት ነው። ፖዚቲቭ ከሆኑ ወደ ትሪትመንት ሴንተር ወደ ሳጵያን የሚባል ሆስፒታል አለ፣ ወደዛ ይወሰዳሉ። ኔጌቲቭ ከሆኑ ደግሞ ወደ ቤታቸው ደግሞ ዝም ብለን አንለቃቸውም። ትምህርቶች አሉ። እዚህ ለይቶ ማቆያ ከቆዩ በኋላ ወደ ቤታቸው በምን አይነት ጥንቃቄ ነው መሄድ አለባቸው የሚለውን ትምህርቶችን ሰጥተን ወደ ተወለዱበት ቦታ እናደርሳለን ማለት ነው። ኦልሞስት ወደ 12 ብሎኮች ኦልሞስት አሁን ከረንትሊ 700 በላይ የኮሮና ታካሚዎች አሉ እዚህ ውስጥ። ከዛው እስካሁን ግን የተቀበልናቸው 1900 እና ከዛ በላይ ናቸው። ከዛው ውስጥ 245 የሚሆኑት
ፖዚቲቭ ፖዚቲቭ ማለት ቫይረሱ ያለባቸው ሰዎች ታገኝተው ወደ ትሪትመንት ሴንተር ወይም ወህክምና መስጫ ማዕከል ልከናል ማለት ነው። ቀሪዎችን ደግሞ ኔጌቲቭ ሆነትን ወደ ቢየመጡበት ቤታቸው አድርሰናል ማለት ነው። የድሬዳዋ ዩኒቨርሲቲ ከሚሰራቸው የምርምር ስራዎች አንዱ ለኮሮና በሽታ መድኃኒት ለማግኘት የሚያስችል የምርምር ስራ ይገኝበታል። ይህ የምርምር ስራም በዩኒቨርሲቲው ወጣት ምሁራን የሚከናወን ነው። በኮቪድ ጋር በተገናኘ ወደ 16 የሚሆኑ ምርምሮች እያካሄደን ወደ መጠናቀቅም የደረሱ አሉ። ከ50% በላይ የሆኑም አሉ። አንደኛው እንደውም ከዚህ ከመድኃኒት ጋር የተገናኘ ነው የሚሰራው ምርምርና በሳርስ የሚባለው በሽታ ኢትዮጵያ ውስጥ እንደተከሰተ እዛ ደቡብ ወሎ አካባቢ ላይ ማህበረሰቡ የሚጠቀምበት ባህላዊ የሆነ የህክምና ዘዴ ነበርና ይሄን ባህላዊ የሆነ ህክምና ዘዴ ሳይንሳዊ በሆነ መልክ ጥናት ቢደረግበት የተሻለ ለውጥ ሊያመጣ ይችላል፣ አገርንም ሊያግዝ ይችላል የሚል ሐሳብ ይዞ መጥቶ ነበር አንድ ተመራማሪና ያንን የምርምር ሐሳብ ወስደን ጸድቆ ወረዳው ስራ ላይ ነው የሚገኘው። ይሄ የምታዩት የኬሚካልና ባዮኢንጂነሪንግ ላብራቶሪ ነው። እዚህ ላይ የተሰራ ያለው አሁን ላይ የተሰራ ያለው ሪሰርች ነው። ኮቪድን ለኮቪድ መድኃኒት የሚሆን ሪሰርች ምርምር ነው ያረግን ያለ ነው። የተለያየ አይነት እጽዋቶችን በመጠቀም ከኢትዮጵያ ከገጠራማው ክፍል ሰብስበን ባመጣ ነው 6 አይነት እጽዋት ነው እየሰራን ያለ ነው። እንዲሁም የተለያየ ማሮች አሉን ከነሱ በማዳቀል ነው ምናመጣው እንትን መድኃኒቱን ለመስራት ያሰብ ነው። አሁን ላይ ባለው ምርምራችን ኦልሞስት የተወሰነ ሂደናል። ኤክስትራክሽኑን ጨርሰናል። ክሮማቶግራፊ የሚባል አለ፣ እሱንም ለይተን ጨርሰናል። ባክቴሪዮሎጂካል ቴስት አድርገናል፣ ኢፌክቲቭ እንደሆነ አይተናል። የቀረን ቶክሲኮሎጂካልና ቫይሮሎጂካል ቴስት ነው። ይሄ ደግሞ በእኛ አቅም የሚሰራ ስላልሆነ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር ሄደን የምንሰራ ይሆናል። አሁን ላይ እዚህ ደረጃ ደርሰናል። ኦልሞስት ግማሹን ሂደናል። ቴስት ብቻ ማድረግ ነው የሚቀረን ወይዘር ኢፌክቲቭ ነው አይደለም የሚለውን ለማወቅ ማለት ነው። የድሬዳዋ ዩኒቨርሲቲ ለህብረተሰቡ ከሚሰጣቸው አገልግሎቶች መካከል ሌላኛው ነፃ የህግ አገልግሎት ነው። ዩኒቨርሲቲያችን በህግ አገልግሎት እየሰጠ ያለው ሰርቪስ ወይም ግልጋሎት ድጋፍ በጣም ከፍተኛ ነው እና ከዚህም መድረስ የቻለው ለ2114 ማህበረሰብ ደርሰናል። ትኩረት እያጠነጠነ ያለው ፍትህን ያው ተደራሽ ማድረግ ነው። ይሄን ለማድረግ እንደውም አንድ የራሱን የቻለ ፕሮግራም አለ፣ ሬዲዮ ፕሮግራም አለ። ከሀረማያ ጋር በመተባበር የምናዘጋጀው ህጉ ምን ይላል የሚለው ህጉን ማህበረሰቡ እንዲያውቀው መብቱን እንዲያውቅ ግዴታውንም እንዲያውቅ የማሳወቅ ስራዎቹ በዛም እየሰራ እንገኛለን እና ሴቶች አሉ፣ እንደገና አቅመ ደካሞች አሉ፣ አቅመ ደካሚ የሆኑ ማህበረሰብ ክፍሎች አሉ። እንደዚህ መንገዱ የጠፋባቸው አካሄዱን የማያውቁት ቤት ውስጥ ብቻ ዝም ብለው ራሳቸውን አፍነው እየተበደሉም የተቀመጡ ሰዎች አሉና እነሱ ጋር የመድረስ ነው። ይሄን ለማድረግ እንደውም ራሱን የቻለ ኤስኤምኤስ አጭር መልእክት ማስተላለፊያ ዩኒቨርሲቲው ከፍቶ ሰዎች ሁሉ በዛ እንዲጠቀሙ እየተደረገ ይገኛል። ዩኒቨርሲቲው ባካሄደው የማህበረሰብ ፍላጎት ዳሰሳ መሰረት በዩኒቨርሲቲው ቅጥር ግቢ መግቢያ በሮች ወጣቶችና ሴቶችን በጥቃቅንና አነስተኛ ኢንተርፕራይዞች በማደራጀት የተለያዩ የገቢ ማስገኛ ስራዎች ላይ እንዲሰማሩ አድርጓል። በተጨማሪም በከተማዋ ለሚገኙ የተለያዩ ተቋማት የቢዝነስ እቅድ ዝግጅት በማከናወን የተለያዩ የማማከር ስራዎችን ይሰራል። በጥቃቅንና አነስተኛ ለተደራጁ 4 ማህበራት ቢዝነስ ፕላናቸውንና የፋይናንስ አዋጭነትን ጥናት አጥንተንላቸው አስረክበናቸዋል። አንዱ እሱ ሳይሰራ የሰራኑ ስራ እሱ ነው። ሁለተኛ ከድሬዳዋ መስተዳድር ካይዘን ቢሮ ጋር በመነጋገር መምህራን በመመደብ ቢዝነስ ፕላን እና ስትራቴጂክ ቅድ አዘገጃጀት ላይ ሰፖርት እንዲያደርጋቸው መድበን ስራዎች ሰርተዋል። ሶስተኛ ከዚህ ከፌዴራል ትራንስፖርት ቢሮ ጋር ሆኖ አሁን እየተሰራ ያለ ስራ አለ። ከዚህ ከመንጃ ፈቃድ አወጣት ጋር እዛ ላይ ድሬዳዋ ላይ 3 ቋንቋዎች ናቸው በብዛት የሚነገሩት፣ አማርኛ፣ ኦሮምኛ እና ሶማልኛ ናት። አብዛኛው የኦሮምኛ ተናጋሪ እና የሶማልኛ ተናጋሪ መንጃ ፈቃድ ሊያወጡ ሲሉ የጽሁፍ ፈተና ላይ ብዙ ጊዜ ይወድቃሉ፣ 2-3 ይወድቃሉ። እና ይሄ ችግሩ ምንድን ነው የሚለው ከቢሮ ጋር ተነጋግረን አሰስ ስናደርገው አንደኛ የቋንቋ ችሎታም ነው። ፈተና የሚፈተኑ በአማርኛ ነው። ያንን በብቃት አንደ ገብቷቸው መልስ መስጠት ስለማይችሉ ነው። ስለዚህ ይህን ነገር ሶሎ ለመቅረፍ ለምንድን ነው የጽሁፍ ፈተናውን ወደዚህ ቋንቋዎች የማንተረጉመው ብለን ከእነሱ ጋር ተነጋግረን ኤምኦዩ ተፈራርመን ኦልሬዲ ስራዎች እየተሰራ ነው ያለው። ዩኒቨርሲቲው ስቲም በሚባለው ፕሮጀክቱ
ከፍተኛ ውጤት ያስመዘገቡ የሁለተኛ ደረጃ ትምህርት ቤት ተማሪዎችን ተቀብሎ በክረምት ወራት ተግባር ተኮር የሳይንስ ስልጠናዎችንም ይሰጣል። ክረምት ላይ ተማሪዎች ነጻ ስለሚሆኑ ወደ ዩኒቨርሲቲ በማንጣት በሳይንስ፣ በኢንጂነሪንግ፣ በማቴማቲክስ፣ በቴክኖሎጂና እንደገና ተጨማሪ በአርት አርትንም ጨምረንበት ተማሪዎቹ እዚህ ሁለት ወር ቆይተው የሚማሩበት ነው። እና በዚህ ከፍተኛ ስራዎች እየሰራ ነበር። ከ2004 ጀምሮ ወደ 1500 አካባቢ ተማሪዎች ተጠቃሚ ያደርገናል። ዘንድሮ ከኮሚኒቲ ሰርቪስ ጋር በተያያዘ የተመደበልን በጀትም ከሌሎች ጊዜ ከፍ ያለ ነውና የትልቅ ነገር ነው ለኛ። ኦሬዲ 2012 መጨረሻ አካባቢ ላይ የተለዩ ስራዎች አሉ። የማህበረሰቡን የፍላጎት የዳሳ ጥናት አካሂደናልና በተለይ በዙሪያችን የሚገኙ ማህበረሰቦች ምን ይፈልጋሉ የሚለውን ነገር መጠይቅ ተዘጋጅቶ በዛ መሰረት በተሰራው የዳሳ ጥናት መሰረት አድርገን ኦሬዲ ፕሮፖዛሎች ተቀርጸዋል እና ያንን መሰረት አድርገን ነው ማለት ነው አሁን አገልግሎት የምንሰጠው ለማህበረሰባችን። የድሬዳዋ ዩኒቨርሲቲ በ2012 ዓመተ ምህረት የትምህርት ዘመን ገጥሞት የነበረውን የሰላም መደፍረስና የትምህርት ስርዓት መናጋት ችግሮች በማስተካከል በቀጣይ የትምህርት ሂደቱ የተስተካከለ እንዲሆን የሚያስችሉ በርካታ ስራዎችን ሰርቷል። ዩኒቨርሲቲያችን 2012 የትምህርት ዘመን ላይ ያው አንዳንድ ፈታኝ ሁኔታዎች ነበሩ ሲከሰቱ የነበረውና የተማሪ ህይወት እስከመጣደሰና በጣም የሚያሳዝን ነበር። ይሄ እንግዲህ ያው ችግሩ ሲገመገም ያው ውስጣዊም እና ውጫዊ የሆኑ ምክንያቶችም ነበሩት ማለት ነው። በአጠቃላይ በተለይ ዶርሚተሪ አካባቢ በቂ መብራት አለመኖር፣ መኝታ ቤት አካባቢ የሚደረጉ ቁጥጥሮች አነስተኛ ስለነበሩ፣ ከጥበቃ ጋር በተያያዘ እነዚህ ትንሽ የላሉ አሰራሮች ስለነበሩ እነዛ ሁሉ ተገምገመው ያው ታውቃላችሁ። በተለይ እኛ ግቢ በተለይ ሁለተኛ ላይ የአጋጣሚ ህይወት ያለፈው ተማሪ የዛ እንደተከሰተ ያክስተት ተማሪዎች ወደ ቤት ነበር ሸኘናቸውና ተማሪዎችን ከሸኘን በኋላ በአንድ ወር ጊዜ ውስጥ ብዙ ስራዎችን ሰርተን ኢቨን ዶርሚተሪ አካባቢ ኢቨን መኖሪያ ቤትን ራሱ ምቹ የማድረግ ነገር ብዙ መሰራት ነበረበት። እሱም ስንሰራ ነበር ግቢው ጨለማ የነበሩ ቦታዎች ሙሉ ለሙሉ የማብራት ስራዎች ነበር ስንሰራ የነበረው። ከሴኩሪቲ ጋር በተያያዘ ጌት ሴኩሪቲ ሲስተም ዩኒቨርሲቲ መምህራኖች የራሳቸውን ሲስተም ኦር አፕሊኬሽን ዴቨሎፕ አድርገውልን ቢያንስ ተማሪ ያልሆነ ሰው የሰራተኛ ያልሆነ ሰው ወደ ግቢ መግባት እንዳይችል የምንቆጣጠርበትን ስርዓት ዘርግተን ነበረ። ከተለያዩ ጸጥታ አካላቶች ጋር ከድሬዳዋ አስተዳደር ፍትህ ቢሮ፣ ፖሊስ ኮሚሽን፣ ፌደራል ፖሊሶች አሉና ከነሱ ጋር ሆነን በደንብ ተቀናጅተን አይ ቲንክ ዩኒቨርሲቲው በጥሩ ሁኔታ ነበር የሰላም ሁኔታ የተሻሻለው። በዛ ሁኔታ ተማሪዎቻችን ተመልሰው መጥተው ኢቨን ውጪ ሲኖሩ የነበሩ ተማሪዎች ራሱ ዶርም ተመልሰው የማር ማስተማሩ በጥሩ ሁኔታ ስናካሄድ ነበር። በ2012 የትምህርት ዘመን በተከሰተው የኮሮና ወረርሽኝ ምክንያት የተቋረጠው መደበኛ የትምህርት ሂደት ሲጀምርም የተፈጠረውን ክፍተት በመርፈን ወደ መደበኛ የትምህርት ሂደት መግባት እንዲቻል ዩኒቨርሲቲው በቂ ዝግጅት እያደረገ ይገኛል። ቀሪ ስራዎችንም በሂደት በማጠናቀቅ ላይ እንደሚገኝ የዩኒቨርሲቲው አስተዳደር ይገልጻል። ተማሪዎች ሁለተኛ ሴሚስተር ኮርስ ኦፈር አድርገን ትምህርት መጥተው ሲጀምሩ እንዴት ነው የሚጀምሩት? ብዙ ሰዓት ብዙ ጊዜ ተቃጥሏልና ያንን አሁን ባለበት ሁኔታ ማስቀጠል አንችልም፣ ሌላ ስትራቴጂ መቀየስ አለብን። እሱን ስናዘጋጅ ተማሪዎች ባሉበት ማቴሪያል እንዲደርሳቸው በተለይ በሶፍት ኮፒ እንዲደርሳቸው ይሄን አግባብ የመፍጠር ሁኔታ ሰርተናል። ተማሪዎች የቴሌግራም ግሩፕ አላቸው ከዲፓርትመንቶቻቸው ዲፓርትመንት ሌቭል ዩኒቨርሲቲ ዌብሳይት አክሰስ ያደርጋሉ። ተማሪዎች በራሳቸው የተፈጠረ የተማሪ ሊንክ አለ ቴሌግራም፣ ብዙ ተማሪን ተደራሽ የሆነ ነው እሱ። ዴርፎር እነዚህን በዲፓርትመንት ሌቭል የተዘጋጁ የሚያነቡት ማቴሪያሎች እዛ ላይ አፕሎድ በማድረግ ተማሪዎች አክሰስ እንዲያደርጉ ለቅድመ ምረቃ የተደረገበት አለ። ያንን አንበው መጥተው ፈተና እንሰጣለን እንደዚህ እናደርጋለን ብለናል አሉ። ሲመጡ ሬዲ ነን፣ አሁን ላይ ክራሽ ፕሮግራም እናዘጋጃለን። ተማሪዎቹን በፍጥነት የሚፈለገውን ኮምፒተንሲ በዛ ሌቨል የሚፈለገውን ኮምፒተንሲ እንዲወስዱ ቅድመ ዝግጅት አድርገን ጨርሰናል። በየዲፓርትመንቱ አስፈላጊውን ኮምፒተንሲ አይደንቲፋይ የሚያደርጉትን ኮንቴንቶች መምህራን አዘጋጅተዋል። እሱን ይዘን
በክራሽ ፕሮግራም እናበቃቸውና ወደ ቀጣዩ እንዲሻገሩ እናደርጋለን ብለናል። እስከ መስከረም ያው የዝግጅት ምዕራፍ ስለሆነ ለተማሪ አጠቃላይ ለመማር ማስተማር የሚያስፈልጉ ለተማሪ አገልግሎት የሚያስፈልጉ ነገሮችን በማዘጋጀት ያው እየሰራን ያለ ነው። አጠቃላይ ክላስሩም አካባቢ የሚያስፈልጉ ነገሮችን የማሟላት የጎደሉትን የማሟላት ዶርም አካባቢ ምናበት መኝታ ቤት አሚን ተማሪዎች መኝታ ማን ነው ምግብ ጋር ተያዘም ኦሬዲ የሚያስፈልጉ ግብአቶችን ለይተን ወደ ጨረታ የማውሰድ ምግብ ቤት አካባቢ የሚያስፈልጉ ስራዎች ምግብ ቤት ለማሻሻል የሚያስፈልጉ ስራዎች ምንድናቸው የሚሉት ነገሮች ተለይተዋልና እሱን አሁን ኦሬዲ ወደ ግዢ የመግባት እና ወደ ስራ የመግባት ስራዎች ናቸው የሚቀሩን እነዛን በቅርብ ምን ጀምራቸው ይሆናሉ።